ሰደብን ካፍታ ቆይታ በኋላ ወደ ሁለተኛው ዙር ውድድራችን ተመልሰናል። ድርብ ወርቅ ከዳንሰኞቹ ጋር መታደርገውን ቆይታ አብረን እንመለከታለን። ዝግጁ ናችሁ እናንተ? ዲጄ ፊኒ Sakaliwa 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 Hey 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 Itibe Sakaliwa Ibe na wodi Ibe na mi bana Ibe na ardi Ibe Ibe Sakaliwa Baba, boneka baba, baba, boneka
እሺ እሺ አንድ ጊዜ ድርብና ማለዴ ዳንስ ቡድን እንደነበሩ ማለዳ የዘመናዊ ዳንስ ቡድን እጅግ በጣም አርገን እናመሰግናለን። ድርብዬ አቤት እንዴት ነው ሳንቀለዋ እንዴት ነበር? አይ እሄ ጥያቄ መጠየቅ ያለበትማ መኩሻ ነው። መኩሻ እንዴት ነበረች? አስተማማኝ ነው ድሮ አቃለሁ ግን እስቲ በኋላ እንወስ። እሺ አሁን በቀጥታ ወደ መኩሻ ስራ ነው መንገባው። ማለዴ ዳንስ ቡድን በድጋሚ ጅግ በጣም አርጌ አመሰግናለሁ። ድርብዬ እዚው። እሺ ሀገሬ ሴቶች የባህል ቡድን ወደ መድረክ። እሺ በሁለተኛው ዙር የድርብን የሚገርም የሆነ የዳንስ ፐርፎርማንስ አይተናል። አሁን ደግሞ ወደ መኩሻ ተመለሰ። ፈጣያላችሁ እናንተ ቀጥታ ወደ መኮንን ላከ ዲጄ ፊሊ የማር እሸት የወይ ዘለላ ተዋት ማታ የምትበላ በወርቀሰም የለበጡሽ መሳይ ውዬ ማላውቅ እኔ አንቺን ሳላይ እና ማረደ አመታት ብርቅ አካቴ ገቴ ሰለ እና ማረብ አመታት ብርቅ አካቴ ገቴ ሰለ Yo, yo, yo.
መኩሻ እንዴት ነበር? የሀገሬ ሴቶች እንዴት ነበሩ? እናመሰግናለን። በጣም ነው የምታምሩት። ድርብዬ እንዴት ነበረ መኩሻል? በአንቺ አይን በላይ ከአቅም በላይ የሆነ ዳጤቼ አብሶ እስኪ መኩሻችን ነገር ምንለች? ይሄ ምንድን ነው? ከበቢ እንደውም ምን ብሎኝ ነበረ? እቺን ዳንስ እሸጣታለሁ እያለ ነበር። ደግሞ በብዛት ዳንሰኛ አለ እዚህ ውስጥ እና እሺ አሁን በቀጥታ ወደ ሶስተኛው ዙር ውድድር ልንገባ ነው። በስሬ ዝግጁ ነህ? ያንተን ሙዚቃ ሊጫወቱ ነው። ስለዚህ በደንብ አይተህ አስተያየትህን ፈታ ብለህ ትሰጠናለህ ማለት ነው። ካፍታ ደቂቃ በኋላ ሁለቱም ልብሳቸውን ቀይረው ወደ ሶስተኛው ዙር ካፍታ ደቂቃ በኋላ ወደ ሶስተኛው ዙር ውድድራችን ተመልሰናል። የተመረጠው የብስራ ሱራፌል ሄድ መለስ ሙዚቃ ነው። ማን ቀድሞ ይጀምር? እሺ ድርብ ሌዲስ ፈርስት ብላለች፣ ስለዚህ እሷ ትጀምራለች። ሙዚቃው ዝግጁ ነው። መኩሻ ያንተ ተራ ደርሷል። ድርብዬ ወደ ክብር ቦታሽ። ዲጄ ወጣ በጣም ወጣ ፍቅር ሲያምር ወጣ በሚገርም ሁኔታ ሲያምር ወጣ በጣም ወጣ ፍቅር ሲያምር ወጣ እኔ እንዳልኩት እስከ ዳር ሲያምር ከልብ ያለ ፈጣን ነው እውነተኛ ስሜት ነው ስለው ስናገረው ያልኩት ይሄንን ነው አረንጓዴ ብጫ ቀይ ለብሶ ለብሶ ደርሶ አቤት አቤት በየቤቱ ፈሶ ወጣ በጣም ወጣ ፍቅር ሲያምር ወጣ በሚገርም ሁኔታ
እሺ ሁለታችሁንም በክብር ወደዚህ ጋ በስሬ ወዳንተ አስተያየት መተናል። አስተያየትን ከመስጠት በፊት ግን የዛሬ መልእክታችን እናንብብ ማንበብ ሙሉ ሰው ያደርጋል ነው። ስለሱ አንድ ቃል በለንና ወደ አስተያየት መግባት ይችላል። አንድ ወደርኩት መጽሐፍ አለ ዮቶርሚል ዓለማየው ደመቀ ትንሽ እንዳነብ ከተፈቀደልኝ ከዛ ላይ ገጽ 32 ላይ ያገኘሁትን የዘመናዊ ስልጣኔ ግብ ኃይልና ገንዘብ ነው። ኃይልና ገንዘብ ቅድመ ያደረገ ግስጋሴ ውስጥ ከፍቅር ይልቅ ጥላቻ ይነክሳል፣ ከመከባበር ይልቅ መናናቅ ያንሰራፋል፣ ከወዳጅነት ይልቅ ጥላትነት ይበረክታል። ከመንፈሳዊ ስልጣኔ የተበረከተው ፍቅር ላይ ነው፣ የተመሰረተው ፍቅር ላይ ነው። ፍቅር ደግሞ ሰብአዊነት ቁልፍ ነው። ፈርሃ እግዚአብሔር ያደረበት ሰው ራሱን ለፍቅር ያስገዛል ይላል እና ይህንን መጽሐፍ ወድጃለሁ። ለተወሰኑ ታዳሚዎች ይሆን ዘንድም የተወሰነ መጽሐፍ አምጥቻለሁ። እንዳልከው ማንበብ ሙሉ ሰው ያደርጋል እናንብብ እላለሁ። በስሬ በጣም እናመሰግናለን፣ ደስ የሚል መልእክት ነው። አሁን ወደ ዳኝነቱ ንግባና ከመጀመሪያ ጀምሮ እስካሁን ድረስ ያለው ዙር ላይ ያለህን አስተያየት ጠቅለል አርገ፣ ሶስተኛው ዙር ላይ ደግሞ ያንተ ሙዚቃ ላይ ማን ፈታ አደረገ? አሪፍ ነበር ሁለቱም። ትንሽ ወደ ድርብ አመዘኛለሁ። እሺ ወደ ድርብ ያመዘንክበት ያንተ ሙዚቃ ላይ ነው? ወደ ድርብ ያመዘንክበት ያንተ ሙዚቃ ላይ ነው ወይስ አጠቃላይ አስተያየትህ ነው? አጠቃላይ አስተያየቴ ነው። የኔ ሙዚቃ ላይም ግጥሞቹን በደንብ ማለት ነገር አለ። አፍሪካ ዘፈኑ ላይም አሪፍ ነበረች። ያው ሞኬም አሪፍ ነው ግን ትንሽ አመዘን። እሺ የብስሬ ድምጽ በተወሰነ መልኩ ወደ ማን አመዝኗል? ወደ መኩሸ አይደለ? ወደ ድርባ አመዝኗል። እሺ አጠቃላይ አሸናፊ የሚያደርጋት ግን የናንተም ድምጽ ታክሎበት ነው። ዝግጁ ናችሁ? ዝግጁ ናችሁ? ከዛ በፊት ብስሬን በክብር ወደ መድረክ ወጣ። በጣም ወጣ ፍቅር ሲያምር ወጣ በሚገርም ሁኔታ ሲያምር